ፈት አሳየው እምብየው አሳየው እምብየው በትርጉም ነው የምነግርሽ። አንዳንዴ ደግሞ ራሆና ያንተ ነው እያለ ትልክለታለች። ሰውየው ለካ ኮምኩሞ ጥግብ ሲል የእሷን ጓደኛ ያገኛል ማለት ነው። እኔ ትርጉም በኦሮምኛ ከስር የተረጎምኩ ያዳምጥኩት። ከዛ የእሷን ጓደኛ ሲያገኙልሽ ያቺ የጣመውን ቡቁሻ ላጥ ያደርግና ዝብጥ አድርጎ አውጥቶ ይጥላታል። ተዛ ጋፍቶ ይሰጣታል። ማርያምን ጋይስ ያው ጠይቁ። ገብርኤል ላሳያችሁ። ዝም ብላችሁ ዳቦ ብላችሁ ራሱ ሰርች ብታደርጉ ይመጣል። ዳቦ በኦሮምኛ ቆይ ውዶቼ፣ ዳቦ ኦሮምኛ ቆይ ዳቦ እናከኒ ዳቦ ሀጎ ፋጣ ይሄው የዚቼው ዳቦ ሲለው የሚመጣው ከላይ ትሪፕል ነው ጋይስ። እቻሉ ባልተኛ ምን ትሪፕ እንደሚሰጥሻል እሷ ዳቦ በኦሮምኛ ማለት ሙሙናት ማለት ነው። ተዛ ልጅቱ እንዴት እንዳሳዘነችኝ ባጭሩ ስነግራችሁ፣ ፍትህ ለሙሟችን በማርያም ሴቶች፣ እባካችሁን ሴቶች ዳቧችሁ ለምትልቁት ሰው እወቁ። ባይላክ መልካም ነው። እኔ ግን አንቺን ቦም እንደማርታቀሽ ጉግል ላይ ግብትልና ጻይም ኮንኩኝ ጻይም ዳቦ ፍልግ አረግና ማለት ነው እሷን ዳቦ ላክ አረጋለሁ። እኔ ምን አውቃለሁ ውሸቱን እውነት አላውቅም። ብቻ ግን እውነት እኔ አሉ እያልኩ ነው ያወራሁት። እኔ አላየሁም ባይኔ ዳቦንም አላየሁ። እኔ ምን ይሰራልኛል? ሴት ግን ሴቶች ስትልኩ ጉግል ላይ ግቡና ማለት ነው በከለርሽ የምትመሳሰል ዳቦ ላክ አርጊለት። የኔ ማል በጣም ደግሞ ሱስ ከያዘሽ ለመላክ እብድካሽ ምብድም ያህል ኢሞጂ ደርድረሽ ፊትሽ ላይ ማለት ማአት ኢሞጂ አድርገሽ ላኪለት። ቢቻል ግን ጉግል ላይ ብገቢ መካም ነው። እኔ ጉግል ላይ ገብቼ ቆንጆዋል ኩፍ ያለችዋል እልክለት። ያንቺ ነው ሲራው ማይ ሲራይ ማል ከዛ በኋላ እሱ ዞር ሲል ጌታዊ ይቅር በለኝ አንተ ይቅርታ አባት ነህ፣ ይህንን የማደርገው ኑሮዬን ለማሻሻል ነው ትላላችሁ። እግዚአብሔር ይረዳችኋል እንጂ እንደዚች ዋናዋንማ እንዳትልኩ ውዴ። ዋናው እኔ መሽቁቅ ነኝ አልልካትም። እችማ ተገኘች ማለት እኮ እድሜ ልካችሁን እኮ ታሰራችሁ ማለት እኮ። ለማንም እንዳትልኩ ማርያምን። እኔ እፍን አድርጌ ነው የሚይዛት እፍን ለማንም አባቷ አላሳያት ውዴ። ትልኪያለሽ እንደ ስረሷ ስማ እና ባጭሩ ዳቧችሁ ለማንም አትላኩ ለማለት ነው። አመሰግናለሁ። ፊቪዬ ሙዚቃ ክፈች ውዴ። ክፉ ልናገርሽ ነበር ወዳጄ ነሽ። ይቅር ውዴ። ልመናኮ ትቻለሁ ሴትዮ ትቻለሁ። አሁን እንኳን ከቅጣት አስመልጡኝ ወይ ሴትዮዋ። ድቁሻን ጨረሽ? ቡቁሻ ስሚ መኩዬ ተመችቶ ቶፕ ላይ ቁጭ ብሎ ቢጫው ሶፋ ላይ መኩ አባቴ መኩ አባ ተመቸክ መኩዬ? ጉቺ ብትሰማኝ አልሰማችም እንጂ ጉቺ መኩ እዚህ ነው ያለው ተናገርኩ አልኩኝ እኮ እንትን ወሬ ስለሚወድዛ መኩ መመቸቱን በምልክት አሳየኝ። አቤት ሀብታም እኮ ደስ ሲል ጌታ እኔ በደንብ አወራለሁ እንደሆነ አይን አውጥቼ አፍጥጬ ወጥቻለሁ። ሰውም ተላምዶኛል የኔን ነገር። ስለዛ ፍጥጥ ብዬ አወራለሁ። ስለኔ ብቻ ነው የማላወራው ውዴ። ለአንተ ግን ካልከኝ ችግር የለውም። የኔ እናቴ ታጋይ ይኸውላችሁ፣ የቤታን አገኘን ወርቅዬ ካሉ ማለት ነው የኔ ታጋይ ናት ውዶቼ። ታጋይ ትሸልላለች፣ ትታገላለች። ባለ አርበኛ ናት የኔ ጋይስ፣ አርበኛ ናት። ተኳሽ ናት፣ ትተኩሳለች። አርበኛ ናት። ካገኛችሁ የሆነ ጋሻ ጦር ይዞ ታቱ ካያችሁ ጎፈሬ የቤታ ናት። እሱ እውነትም እኔ ነኝ። ከዛ ውጭ ግን እባካችሁን ጉቺ የጉቺ ደግሞ ሳስባት እጣም ማጨሻ ይዛ ሰዳደቢያ ነው የምሆነው፣ የሰው መሳቂያ ነው የምሆነው። ተውኝ። የጉቺ ግን እንደዚህ ነው የምትመስለኝ፣ እጣኗን ይዛ ማለት ነው። ባርኩ አፈርቢ ባርኩ ይብትና ጉጃኒ እናንቺን እኮ ትናንትና የቀልዳን አወራን። ኮመንት ላይ እኮ ነው ያበሻ አብረን ተገሳስጠን። እነዚህ ሁለቱ ሴቶች ግን ሽርሙጥናን ያስፋፋ